Radio Erena. Radio Erena معلتوي بأوقات رائر تراك أبساعة عصر تخلط الحرقة الجميرو أب NileSat عصر تحديش بشتس وحن شمونتن ميجاهرز polarisation vertical كمون بحث سير معبل أب عسران حموشن متر بان رجيفنا Radio Erena كاب كتما باريس زم محلالف بير تراوين غازيت إنياسات زدالو ناتس أريديو عزو السلامتنا تقبلوا أبستفل عليكم عد عالم كوينكم نمدبات رديرنا التكتاتلو زغبركم سمعتنا نايلو مقدام فنونا يفلمان لو أب نايلو ممدبنا أبسوم ززغنيو زيناتاتوش تهجرن وطسان كمون مدب كفزاتي حيزنا لكم كاربنا لنا كساب فتسامي مدبنا مسانا حبيركم كتسانحو أدمينايو ريدي رنايكم زلكم زخبركم سمعتنا ازي ሰሙናዊ ፍጻሜታት يو ابناي سنبت ፍጻሜታት روسيا ابقي بحر ترئيو زلا تقداسنت اب لعلي سب سلطان امريكا شغلوت فطيرو كم زلو تغليصو بفلاي مسيا بكرين زكايت زلو كينات اساسيرو روسيا قطباون وتهدراون استراتيجياو قداسنت اب زلو قيح بحري بايتان ترغيبا حقرات معراب بشللتنت كريو او كم زيكونا امباسادر امريكا بسودان غليصو امباسادر جون غودفري مس غازيت التا عرب زغبرو قلمت ايق سودان نروسيا بملكع كرايك تهباز مدبت وتهدراو ودب انت تكبيراتو كاب حقرات معراب زمتصا غبرملسي كبيد كهونيلو نسوب زحلف سالستياب زكايدو قلمطيق روسيا اب سودان كزكايدو زصنحت زي حقاو عدنا وركي اقلبونا كاب زسحب نويح جيريو دحرم بالو مقوت صارق بحرقنا اب تحت زخون يخون كونتات بروسيا كايد اين فكرني نايلو سودان روسيا ودباتا كساب نيكلير ميسايل زعت كامراغب كانقد زغل غماغن بحري نعسران حمشان عمتات بملكع كراي كتبات تسامي أذكراي نتوساق عصر دعمتاتون كحدة زخي اليو نقدون تطاون روحاتاتن محلاو هاقرات معراب كيح بحري من زواسنن هاقرات سمع بمغتام وتهدراتن عسكيرن يركبا إيرتراون لفنت هاقرات عرب مستي بإيران كمزرقف زنقرو لحوتي نايمن أبز قبرو أكوينات أقل قلوت نمهاب حبرات إمارات عرب أبود بعسب وتهدراو معسكر كتهنت فقيدايا وانا تحفي ودب حورات هاقرات أنتونيو غوتيريز أب تغراي استخايد دبداب كمزا قوهايو غاليصو أفنياتي وانا تحفي ستيفن دجاري كاب زهبو قال إتي دبداب بحفة شوغاة تكوينات أب لعلي سلامة وهزبي قدأت كامورات حليفو سلامة ومفتحة خمت كمزاي كل كلتي أموغنات باقو كردو يقبايلو إتي دبداب نفرتي بحيل آير إيرترا تفتس إمو كبلو سوى سلطان حيلتا تغراي كوان تغساسو منغس إثيوبيا بزوطسو مغلطسي نايت دبداب ملو حلافنات وسيديو ستيفن دجاريك زواغن أفريكا تنك أفن أنفتون مغمات أتس أقامن ناخوني متسألو بمبال أبسامين إثيوبيا أب كينات تتس أميدوم زلو كلو مغنات نايت سل إم كينات نمبر نسلام زي إنفت يريو سلزي اللو دحنت أب تزوبان أي زركب هزبي كمز الشغلو غليتسو كينات داغ ماي مغتسالو ورديت بقبو كيبات صح انكفات فتيرو خمزلو زغلت ودو حورات هاقرات عامون كونتاتن بزفقدو نهزبية كفافل مهلاو غليتسو كما بنت كاب علت عصر تحمشك ساب عسران حدن مسكرم نلعلي شوعة تميتن سبعان حمشتن شح حزبي رديت كمز تعدلة انتوانا قنا كلا تميتن سلاسان شح كاباتهم كاب تزقبا نتحتي حاقز كهب كمز تقددة ودو حورات هاقرات بتوساق غليتسو أب كللات تغراي عفرنا محران هلتوز رديت كغبر زنحو دو حورات هاقرات مسكونتات مدباتو بمكيار أب هيوتا دحن توافيرو مهلاو كاب حفشاو نرديت توهاب باجت غنا حادة نت بجدش بليون دولار قوديلو مهلاون يغلت كاب شعن شعة ميتن تسعان كلتانات حيزو أب لعل سومال تصنيعو زنحة نايت صوار معك أب كلعال مرحتي سومالين إثيوبيان تصويعهم
قدوم مرحتي نز او عزي زغربو بريزيدنت صومال حسن شيخ محمود نا ايتيوبيا ناي كلتا معلت وقعو عدوتو ابزا زملو ابزا بغاليو مرحتي صومالن ايتيوبيا نا بركبوم املوات سلياو حبريتان مسلطان ابلات سليان صتان كجمرو زحزه زتفلاليس معت كمسفرمو كابيت صحفت قداماي منستر ايتيوبيا زتفنوا حبريتا ملكيتو ናይ ሐበር ጸላይ ዝበልዎ ጥሩፍ ጉጅላ ሸባብ ንምምካት ሶማል ቋሚ ሰራዊታ ብግቡእ ከዓጠመታን በባይቶ ጸጥታ ኣብ ልዕሊ ሶማል ጸኒዑ ዘሎ ማዕቀብ ክልዓል ኣገዳሲ ምዃኑ እቶም መራሕቲ ገሊጾም። እንተኾነቲ ማዕቀብ ክልዓል ፈለማ መንግስቲ ሶማል ድልዱል ቅርፅን ኣቃውማን ዘለዎ ሰራዊት ክሃንፅ ኣለዎ እንተዘይኮይኑ ከበድቲ ኣፅዋር ኣብዳ ሸባብ እንተወዲቖም ዝዓበየ ጉድኣት ከምፅእ ይኽእል እዩ ክብሉ ዲፕሎማስያን ምንጭታት ሻቕለቶም ይገልጹ። ንጉዳይ ፈለግናይል ብዝምልከት ሶማል ኣብ ጎኒ ግብፂ ምውጋና ኣብ መንጎ ኢትዮጵያን ሶማልን ዝሕቱል ዲፕሎማስያዊ ወጥረ ሰፊኑ ከምዝፀንሐ ዝገልጹ ተዓዘብቲ እዚ ኣብ መንጎ ዘን ክልተ ሃገራት ተገይሩ ዘሎ ናይ ምትሕግጋዝ ስምምዕ ሓድሽ ምዕራፍ ክኸፍት ተስፋ ኣንቢሮምሉ ኣለዉ። ኣብቲ ስምምዕ ምትእታዊ ምዕራባውያን ሃገራት ንምውጋድ ሃገራት ተዞባ ሓበራዊ ናይ ፀጥታ ስምምዕን ምትሕግጋዝን ከም ዘድልየን ተራዳድዮም። ሃገራት ምዕራብ ንረብሓታትን ኣማኪለን ዝገብሮኦ ምትእታው ንውሳኔታትና ዘና እስዩ ዝብል ቀዳማይ ሚኒስትር ኢትዮጵያ ምትሕጋዝ መራሕቲ ሃገራት ቀርና ኣፍሪቃ ብዕቱብ ክስራሓሉ ጸዊዑ። ኣብ ኤርትራ ዝስልጠኑ ከባቢ 5,000 መንስያት ሶማል ናብ ሃገሮም ክምለሱ ካብ ዝተፈላለዩ መራሕቲ ሃገራት ሓገዝ ዝሓትት ዘሎ ፕረዚደንት ሶማል ሓሰን ሼክ ማሕሙድ ኣብዚ ምስ ናይ ኢትዮጵያ መዘንኡ ዘካየዶ ርክብ ተላዒሉ ንምንባሩ ዝእንፍት ሓበሬታ ዛጊት ኣይተዋሃበን። ምስ ሬድዮ ኤረናኹም ዘለኹም ዝኸበርኩም ሰማዕትና እዚ ሰሙናዊ ፍጻሜታት እዩ። ኣብ ናይ ሶኒ ፍጻሜታት ኣስታ 360 ኤርትራውያን ኣብ ማእከላይ ባሕሪ ኣብ ላምፔዱዛ ዝተሓልሉ ታሽዓይ ዓመት ይዝከር ኣሎ። ኣብ 3 ጥቅምቲ 2013 መብዛሕትኦም ኤርትራውያን ዝኾኑ ሓተት ዕቕባ ፅዒና ካብ ግማግም ባሕሪ ሊብያ ተበጊሳ ኣብ ክልል ማያት ኢጣልያ ከም ዝተሓለት ይዝከር። እቶም ኤርትራውያን ረዳእና ተጸበዩ ኣብታ ጀልባ ብዘጋጠመ ባርዕ ኣብ ላምፔዱዛ ከም ዝተሓለትን ህፃናት ዝርከብዎም ኣሳ 360 ኤርትራውያን ከም ዝሞቱን ኣይርስዓን። ሬሳ ናይቶም ኣብ ላምፔዱዛ ዝተሓሉ ኤርትራውያን ናብ ዓዱ ንምምላስ ዝግበር ዝነበረ ጻዕርታት ኢጣልያን ኤርትራን ኣብ ውዱእ ምርዳእ ክበፅሓብ ዘይምኽኣለን ገሊኡ ክቕበርን ከሎ ገሊኡ ድማ ኣብ ኣግሪጀንቶን ካልእ ከባቢታት ሲሲልያን ኣብ ጋስ ተቐሚጡ ምህላዎ ይፍለጥ። እዚ መላእ ዓለም ዘዛረበ ዘሕዝን ፍጻሜ ሓያሎ መንግስታትን ህዝብታትን ንግዳያት ተሓደጋ ዝተፈላለየ ናይ ዝኽሪ መደባት ክሰርዕሎምን ከለዉ መንግስቲ ኤርትራ ግና ናይ ሓዘን መዓልቲ እውን ኣይኣወጀሎምን። ድሕሪ እዚ ንኤርትራውያን ዘሰንበደ ሓደጋ ላምፔዱዛ ኣብ ዝሓለፈ 9 ዓመታት እውን ዋሕዚ ኤርትራውያን ናብ ስደት ክወድል ብዘይምኽኣሉ ኣብ ማእከላይ ባሕሪ ተደጋጋሚ እዋን ምጥሓል ኣጋጢሙዩ። ዓመታዊ ኣብ ዝካየድ ምዕዳል ስልማት ፔን ኤርትራ ስነ ጥበባዊ ኣብራር ዑስማን ናይዚ ዓመት እዚ ተዓዋት ኮይኑ ምዕዳል ስልማት ፔን ኤርትራ ትማል ሰንበት 2 ጥቅምቲ 2022 እዩ ኣብ ሸወደን ከተማ ስቶኮልም ተኻይዱ። ኣብራር ዑስማን ንነዊሕ ዓመታት ብዘበርከቶ ጥበብ ሓሳብካ ብነፃ ምግላፅን ብሉፅ ደርፍታትን እዩ ናይዚ ዓመት ተዓዋት ኮይኑ ዘሎ። ስነ ጥበባዊ ኣብራር ዑስማን ነዚ ዝሓለፈ ኣስታት 4 ዓመታት ንቓልሲ ፍትሒ ሓርነት ፍቕርን መዓልታዊ ህወትን ዝገልጹ ፖለቲካን ፍልስፍናን ሓዘላት ደርፍታት ናብ ህዝቢ ዘቕረበን ገና እውን ዘቕርብ ዘሎን ሓደ ካብ ብሉፃት ኤርትራውያን ድምፃውያን እዩ። ፔን ኤርትራ ኣብ ባሕቲ ጥቅምቲ 2014 ካብ ዝተመስረተሉ ንገጣሚትን ጋዜጠኛን ይርጋኣለም ፍስሓ ኣሰናዳኢ መርበብ ሓበሬታ ዓዋትን ፀሓፍን ሳልሕ ቃዲ ከምኡ ድማ ንፀሓፍን ሃያስን ፕሮፌሰር ግርማይ ነጋሽ በብእዋኑ ስልማት ዓዲሉ እዩ። ቁጠባዊ ቅልውላው ምፅዋር ሲኢኑ ዘሎ መንግስቲ ኢትዮጵያ ኣዋጋ ነዳዲ ሕጂ እውን ናይ 20 ሚታዊ ተወሳኺ ከም ዝገበረ ኣፍሊጡ። እቲ መንግስቲ ኣዋጋ ናይቲ ብድጎማ ዘእትዎ ነዳዲ ኣብዚ 2 ዓመታት በብእዋኑ ወሳኺ ዋጋታት ክገብር ከም ዝፀንሐ ዝፍለጥ ኮይኑ በዚ ዝሓለፈ ሰሙን ተሚንዎ ዘሎ መሰረት ድማ በንዚንን ናፍታን ካብ ዝነበሮ ናይ 47 ከምኡ ድማ 49 ብር ዋጋታት ብቐደም ተኸተል ናብ 57 ከምኡ ድማ 59 ብር ኣዕሪጎ ኣሎ። ድጎማ እንተዘይህሉ ዋጋታት ቤንዚንን ናፍታን ናብ ልዕሊ 66 ብር ከምኡ ድማ ልዕሊ 81 ብር ክምበለ ዝበለ መንግስቲ ኢትዮጵያ ዕዳጋታትን ህሉ ቁጠባዊ ኩነታት ተሃገር እናተኸታተለ ምቅያራት ከም ዝገብር እዩ ኣመልኪቱ። ኢትዮጵያ ወሳኺ ዋጋታት ነዳዲ ክትገብር ኣብዚ 2 ዋርሕ ጥራይ ንኻልኣይ እዋናዩ። ቁጠባዊ ቅልውላው ተሃገር እናባእሰ ብምምፅኡ ክሳብ ዝሓለፈ ወርሒ ነሓሰ መጠን ዝቕባበ 35 ሚታዊት በፂሑ።
ابتا هجر حدا دولار امريكا بحقا ومن قدي اب كلي 53 بر يشرفو كانتلو اب تسليم عداقا كابسو الساق ساب 7 بر يشرفولو اقات امتات كمزلويو زقلات اورات انكمون قلقال قطبا ايتوبيا اب سمين تهجر زكير زلو كيناتن مسؤوتة تحيزو تنبيرو زلو اقداتاتان مخانو ايتنتن مس ريدي ايرانا خمزلوكم زخبركم سمعتنا ازي ሰሙናዊ ፍጻሜታት እዩ ኣብ ናይ ሰሙናዊ ፍጻሜታት ሃገራዊት ጋንታ ኩዕሶ እግሪ ኤርትራ ካብ 30 መስከረም ክሳብ 19 ጥቅምቲ ኣብ ኢትዮጵያ ካብ ዝካየድ ዘሎ ግጥማት ኩዕሶ እግሪ ማእከላይን ምብራቕን ኣፍሪካ ማለት ሴካፋ ባህንደበት ሲሕባ ብመሰረቲ ኣቐዲሙ ዝወፀ መርሓ ግብሪ ሻምፒዮን ኩዕሶ እግሪ ጁኒየር ወይ ትሕቲ 17 ዓመት ናይ ደቂ ተባዕትዮ ሃገራት ኣፍሪቃ ንምስታፍ ኣብ ዘኽእል ኣብ ኣዲስ ኣበባ ስታድየም ኣበበ በቂላ ዝካየድ ዘሎ ግጥማት ንኽሳተፋ መደብ ተታሒዙለን ዝነበረ ኣባላት ሃገራት ሴካፋ 10 ነይረን ኣብ መኽፈቲ ዕለት ኣብ 30 መስከረም ምስ ሶማል ክትጋጠም መደብ ተሰሪዑላ ዝነበረት ኤርትራ ናብቲ ውድድር ተፃወታ ከም ዘይትልእኽ ንሴካፋ ብፅሑፍ ከም ዘፍለጠት እቲ ማሕበር ኣገንዚቡ ኤርትራ ኣብቲ ኣብ ምብራቕን ማእከላይን ኣፍሪቃ ንዝርከባ ሃገራት ዝጠርነፍ ዝገደመ ማሕበር ኩዕሶ እግሪ ዝወደቦ ዞባዊ ግጥም ኣብ ውዱእ ሰዓት ከም ዘይትሳተፍ ዘፍለጠትሉ ምኽንያት ኣይተነፀረን ሩዋንዳ እውን ብተመሳሳሊ ኣብ ውዱእ ሰዓት ካብቲ ዞባዊ ግጥም ከም ዝሰሓበት እዩ ተመልኪቱ ኣብ ርእሲ እዚ ሱዳንን ጅቡትን ንዕድመ ተፃወቲ ሕጊ ኮንፈደሬሽን ኩዕሶ እግሪ ኣፍሪቃ ወይ ከዓ ካፍ ብዘይምኽባረን ካብ ግጥማት ሴካፋ ተባሪረን ኣለዋ ንምደባ ግጥማት ብሃንደበት ዳግም ከተዓራሪ ዝተቐሰበ ሴካፋ ብሰንበት ክልተ ጥቅምቲ ኣብ ዘውፅኦ ሓድሽ ምስራቅ ዕጫ ኣብ ምድብ ሓደ ኢትዮጵያ ታንዛኒያን ሶማልን ኣብ ምድብ ክልተ ኡጋንዳ ብሩንድን ደቡብ ሱዳንን ተደላዲለን ኣለዋ ኤርትራ ሓኪሎም ኣለው ንዝተባሃሉ ዕጡቓት ተቃምቲ ደቡብ ሱዳን ናብ ስምዕ ሰላም ክፅምበሩ ኣብ ዝካየድ ዘሎ መስርሕ ክትሳተፍ ምዃና ንመንግስቲ ሃገር ብምጥቃስ መርባት ዜና ሓቢረን ሚኒስተር ጉዳያት ወፃኢ ደቡብ ሱዳን ደን ድዋ ማለክ ብ26 መስከረም ምስ መራሒ ሱዳን ጀነራል ዓብደልፈታሕ አልቡርሃን ኣብ ኒውዮርክ ብምርኻብ ኣብ ስምዕ ሰላም ዘይተሓቕፉ ተቃምቲ ዝፅምበሩሉ መስርሕ ብዝምልከት ኣብ ዝተመያየጠሉ እዋን እዩ ተራ ኤርትራ ተላዒሉ እቲ ሚኒስተር ኣብቲ ምስ ጀነራል አልቡርሃን ዘካየዶ ዝርብ ኣብ ተኽእሎ ሓፈሻዊ ስምዕ ሰላምን ፀጥታን ዞባ ከምኡ ድማ ኣበርክቶ ኤርትራን ሱዳንን ኣብ ስምዕ ሰላም ደቡብ ሱዳን ተመያይጡ ብምክትል ፕረዚደንት ሑሰን ዓብደላ ባጊ ኣኮል ዝምራሕ ልኡኽ መንግስቲ ደቡብ ሱዳን ጎኒ ጎነቲ ኣብ ኒውዮርክ ኣብ ዝተኻየደ መበል 77 ሓፈሻዊ ጉባኤ ሕቡራት ሃገራት ምስ ወኪል ኤርትራ ብምረኻብ ኣብ ዝርእስቲ እዚ ከም ዝተዘራረበ እቲ ሚኒስተር ብተወሳኺ ኣፍሊጡ ፕረዚደንት ሳልቫኪር ሚያርዲትን መንግስቱን ሓኪሎም ዘለዉ መራሕቲ ዕጡቓት ተቃምቲ ደቡብ ሱዳን ናብ ስምዕ ሰላም ንኽፅምበሩ ኣበርክቶ ኤርትራን ሱዳንን ልዑል እዩ ዝብል እምነት ከም ዘለዎ እዩ ሓቢሩ ብጠቕላሊ ሓለቓ ስታፍ ሰራዊት ደቡብ ሱዳን ነበር ጀነራል ፖል ማሎንግን ከምኡ ድማ ብዋና ፀሓፊ ናይቲ ኣብ ስልጣን ዘሎ ሰልፊ ደቡብ ሱዳን ነበር ፓጋን ኣሙሚን ዝምርሑ ዝተፈላለዩ ዕጡቓት ተቃምቲ ኣብ መስርሕ ሰላም ደቡብ ሱዳን ካብ ምፅምባር ሓኪሎም ከም ዘለዉ እዩ ዝግለጽ መንግስቲ ሶማል ምስ ኣህጉራውያን መሻርክቲ ብምዃን ንሓደ ካብ ላዕለዎት መራሕቲ ኣልሸባብ ዝኾነ ዓብዱላሂ ናዲር ከም ዝቐተሎ ኣፍሊጡ እቲ ሓደ ካብ መስረቲ ኣልሸባብ ምዃኑ ዝተገልጸ ናዲር ነቲ ኣብዚ እዋን እዚ ብሕማም ይሳቐ ከም ዘሎ ዝተሓበረ ላዕለዋይ መራሕ ናይቲ ጉጅለ ኣሕመድ ድርየ ክትክእ ትፅቢት ዝተነብረሉ እዩ ሰራዊት ሶማል ከም መቐጸልቲ ናይቲ ኣንጻር ኣልሸባብ ዘካይዶ ዘሎ መጥቃዕታት ምስ መሻርክቱ ብምዃን ብባሕቲ ጥቅምቲ ኣብ ዘካይዶ ስርሒት ድማ እዩ ንናዲር ከም ዝቐተሎ ዝገልጽ ዘሎ መንግስቲ ሶማል ካብ ዝሓለፈ ርሕቲ ሒዙ ኣብ ማእከላይ ዞባት ሃገር ኣንጻር ኣልሸባብ ኣብ ዘካይዶ ዘሎ ወታደራዊ መጥቃዕታት ኣሜሪካ ሰራዊት ሕብረት ኣፍሪቃን ኢትዮጵያን ብወገኖም ሓገዝ ይገብርሉ ከም ዘለዉ ይፍለጥ ካብ 28 ክሳብ 30 መስከረም ኣብ ኢትዮጵያ ምብጻሕ ዘካየደ ፕረዚደንት ሶማል ሓሰን ሼክ ማሕሙድ ኣንጻር ኣልሸባብ ኣብ ዝካየድ ዘሎ መጥቃዕታት ዜጋታት ሶማል ኣብ ጎኒ መንግስቲ ክስለፉ ፀውዒት ኣቕሪብ እዩ መጥቃዕታት ኣልሸባብ ንምካት ካብ ኢትዮጵያን ካልኦት መሻርክቲ ሃገራትን ወታደራዊ ሓገዝ ዝሓትት ዘሎ መንግስቲ ሶማል ካብ 219 ኣትሒዞም ኣብ ኤርትራ ዝርከቡ ኣስታት 5,000 ወታደራቱ መሊሱ ኣብ ጎኒ ሰራዊት ሃገሩ ከሰልፍ ኣይከኣለን ፕረዚደንት ኢሳያስ ኣፈወርቂ ኣብ ሶማል ዘሎ ፖለቲካዊ ፍሉይ ክሳብ ዝፍታሕ ነቶም ሶማላውያን ወታደራት ናብ ዓዶም ከም ዘየፋንዎም ከም ዝሓበሮ ኣብ ዝሓለፈ ቅንያት ኣብ ናይ ኣሜሪካ ዕደቱ ዝጠቐሰ ፕረዚደንት ሓሰን ምምሕዳር ባይደን ኣብ ምምላሶም ክተሓባበሮ ተማሕጺኑ ምስ ሬድዮ ኤረና ይኹም ዘለኹም ዝኸበርኩም ሰማዕትና እዚ ሰሙናዊ ፍጻሜታት እዩ ኣብ ናይ ረቡዕ ፍጻሜታት ኣብ መላእ ኤርትራ ኣብ ዝቕፅል ዘሎ ፅዑቕ ግፋ ደቆም ዘይረከቡ ወለዲ እሰሩ ከም ዘለዉ ምንጭታት ሬድዮ ኤረና ኣረጋጊፆም
ጎን ጎንቲ ብደረጃ ሀገር ተመሐላሊፉ ዘሎ ጻውዒት ክተት ኣብ ገጠራትን ከተማታትን ብሰፊ ሐብ ዝቕጽል ዘሎ ግፋ ሃለዋት ደቆም ክሕብሩ ዘይከኣሉ ብዙሓት ወለዲ ይእሰሩ ምህላዎም ዘመልከቱቶም ምንጭታት ኣባይቶምን ትካላቶምን ዝተዓሸገውን ከም ዘለዉ ኣገንዚሞም ኣብ ብዙሕ ከባቢታት ኤርትራ ካብ ግፋን ጻውዒት ክተትን ንምህዳም ህዝቢ ኣብ በረኻታት ተሓቢኡ የሕልፎን ገሊኡ ድማ ናብ ስደት የምርሕን ምህላውን ተጠቒሱ ኣብ ርእሲ እዚ ኣብ ከተማ ኣስመራ ጻውዒት ክተት ዘይኽበሩን ሃለዋት ደቆም ክሕብሩ ዘይከኣሉን ስድራ ቤታት ብጥቆማ መምሕዳራት ክቦን ወርሓዊ መዐደሊ ምቕነን ይሕደጉን ካልእ ምፍርሓት ይበጽሖም ምህላውን እዩ ዘመልክት እቲ ኣብ ሳልስቲ እዚ ዝበጽሓና ሓበሬታ ኦርቶዶክስ ተዋህዶ ቤተ ክርስቲያን ኤርትራ ቆኖናዊ ሃገረ ስብከታት ሰሜን ኣሜሪካ ኤውሮጳን ማእከላይ ምብራቕን ኣብ ትግራይ ዝካየድ ዘሎ ኩናት ዝኾነን መግለጺ ኣውፅዩ እቲ ካብታ ኣብ ብህግደፍ ትመሓደር ዘላ ኦርቶዶክስ ተዋህዶ ቤተ ክርስቲያን ተፈልዩ ኣብ ስደት ዝርከብ ኣህጉረ ስብከታት ብኽልተ ጥቅምቲ ኣብ ዘውፅኦ መግለጺ እቲ ኩናት ድሕሪ ምጅማሩ ኣብ ለካቲት 25/2021 እውን ኩናት ሰብ ዝቕለብ ብዝብላ ርእስቲ ተቃውሞኡ ገሊጹ ምንባሩ ኣዘኻኺሮ እታ ኣብ ስደት እትርከብ ቤተ ክርስቲያን ኣብ መግለጺኣ ሕጂ እውን ደጊምና ነቲ ሰብ ዘጽንስ ዘሎ ከቢድ ኩናት ኣብ ልዕሊ ሰላማውያንን ንጹሃት ዜጋታትን ዘብጽሖ ዘሎ ጥፍኣትን ቅትለትን ብትሪ ንውግዝ ኣሎና ኢላ ብኽልቲኡ ወገን ኣሕዋትን ኣሓትን ስድራ ቤቶም ሓዲጎም ኣብ ከቢድ ሞትን ስንክልናን ዝወድቁ ዘለዉ በቲ ወሪድዎም ዘሎ ከቢድ ፈተና ሓዘን ይስማዓና ዝበለት ኦርቶዶክስ ተዋህዶ ቤተ ክርስቲያን ኤርትራ ነቶም ዝሰንከሉ ምሕረት ነቶም ዝዓረፉ ድማ መንግስተ ሰማያት ይዋርሶም ክትብል ናብ ህዝብታት ኤርትራን ኢትዮጵያን መልእኽቲ ኣመሓላሊፋ ኣብ መወዳእታ ኩናትን ህልቂትን ብህፁፅዶ ክብልን ብሰላማውን ብሕጋውን መንገዲ መዕረፊ ክግበረሉ ብምፅዋዕ ድማ ፃውዒቶም ፈጣሪ መታን ክሰምዖ ንኣመንታ ናይ ጾምን ጸሎትን መደባት ሰሪዓ ፍሉይ ልኡኽ ኣሜሪካ ኣብ ቀርኒ ኣፍሪቃ ኣምባሳደር ማይክ ሃመር ኣብ ሰሜን ኢትዮጵያ ዝካየድ ዘሎ ኩናት ደው ዝብለሉን ዝርርብ ተጻባእቲ ወገናት ዝጅምረሉን ተኽእሎታት ብዝምልከት ንምዝታይ ናብ ኢትዮጵያ ከምርሕ እዩ እቲ ፍሉይ ልኡኽ ኣብ ተመሳሳሊ ዛዕባ ንምዝታይ ኣብቲ ካብ 3 ክሳብ 18 ጥቅምቲ ዘካይዶ ምብጻሕ ናብ ኬንያን ደቡብ ኣፍሪቃን እውን ክመላለስ ምዃኑ ሚኒስትሪ ጉዳያት ወፃእቲ ሃገር ኣፍሊጡ ኣብ ሰሜን ኢትዮጵያ ብፍላይ ኣብ ክልል ትግራይ ዝካየድ ዘሎ ኩናት ኣብ መወዳእታ ወርሒ ነሓሰ ዳግማይ ካብ ዝባራዕ እቲ ፍሉይ ልኡኽ ናብ ኣዲስ ኣበባ ክበጽሕ ንኻልኣይ እዋን እዩ ኣምባሳደር ማይክ ሃመር ኣብ ሰሜን ኢትዮጵያ ዝቕጽል ዘሎ ኩናት ብዝቐልጠፈ ደው ክብልን ብመንጎኝነት ሕብረት ኣፍሪቃ ዝርርብ ክጅምርን ኣብ ዝብል ነጥቢ ምትኳር ብዘይካት ምስ ሰበስልጣን ክልቲኦም ተጸባእቲ ወገናት ዘካይዶ ርክባት ምስ መራሕቲ ኬንያን ደቡብ ኣፍሪቃን እውን ክመክር እዩ ኣብዚ እዋን እዚ ኣብ ጽዕጽዑ ኩናት ተጸሚዶም ዝርከቡ መንግስቲ ኢትዮጵያን ህወሓትን ብድፊኢት ኣሜሪካ ናብ ጅቡቲ ተዛተይቲ ከም ዝለኣኹ ክግለጽ እኳ እንተቐነየ ውፅኢቱ ግና ኣይተገልጸን ምምሕዳር ባይደን ኣብ ርእሲ እቲ ኩናት ሰሜን ኢትዮጵያ ብዝቐልጠፈ ደው ክብል ክልቲኦም ወገናት ናብ ዘተ ክቐርቡን ዘካይዶ ዘሎ ጻውዒት ኤርትራ እውን ሰራዊታ ካብ ኢትዮጵያ ክስሕብ እዩ ዘጠንቀቕ እቲ ምምሕዳር ንኹሎም ወገናት ዝቐርቦ ዘሎ ጻውዒት ኣብ ግብሪ እንተዘይውዒሉ ካብቲ ቅድሚ ሕጂ ዘንበሮ ዝበኣሰ እገዳታት ክንብር ከም ዝኽእል ዲፕሎማሰኛታት ይእንፍቶ ምስ ሬድዮ ኤረና ይኹም ዘለኹም ዝኸበርኩም ሰማዕትና እዚ ሰሙናዊ ፍጻሜታት እዩ ኣብ ናይ ሓሙስ ፍጻሜታት ካብ 2009 ኣትሒዙ ኣብ ኤርትራ ኣብ ዳህሳስን ኩዕታን ፖታሽ ዝነጥፍ ዘሎ ናይ ኣውስትራልያ ኩባንያ ዳናካሊ 50 ሚታዊት ናይ ዕደና ፕሮጀክቱ ናብ ቻይና ክሸጦ ምዃኑ ፍሊጡ እቲ ኩባንያ ብዘውፅኦ መግለፂ ምስቲ ሲሽዋን ዝተባህለ መንግስታዊ ኩባንያ ቻይና ክሳብ ግንቦት 2023 ኣብ ዘሎ ግዜ ስምምዖም ክውድኡ ትፅቢት ከም ዘሎ ሓቢሩ ካብ መሸጣቲ ፕሮጀክት ዝርከብ 121 ሚልዮን ዶላር እቲ 90 ሚታዊት ንወነንቲ ብርኪ ከከፋፍሎ ምዃኑ ዝሓበረ ኩባንያ ዳናካሊ እቲ ዝተረፈ 12 ሚልዮን ዶላር ድማ ንሓድሽ ፕሮጀክትታት ከቋምተሉ ምዃኑ ኣነጺሩ ኣብ ደቡባዊ ዞባ ቀይሕ ባሕሪ ዝርከብ ፕሮጀክት ዕደና ዳናካሊ ኣሳት 1.1 ቢልዮን ቶን ዕቑር ፖታሽ ከም ዘለዎ እዩ መጽናዕትታት ዝሕብር 60 ሚታዊት ናይቲ ፕሮጀክት ናይ ኣውስትራልያ ኩባንያ ዳናካሊ ክውንኖ እንከሎ እቲ 40 ሚታዊት ንመንግስቲ ኤርትራ ዝተሓዘ እዩ እቲ ኩባንያ ንፍርቂ ካብቲ ዝውንኖ 60 ሚታዊት ናይቲ ፕሮጀክት ድማ እዩ ንቻይና ክሸጠላ ምዃኑ ዝገልጽ ዘሎ መንግስቲ ኢትዮጵያ ብሕብረት ኣፍሪቃ ንዝተጸውዐ ኣብ ደቡብ ኣፍሪቃ ዝካየድ ቀጥታዊ ዝረርብ ምስ ሕወሓት ንምስታፍ ከም ዝሰማማዕ ገሊጹ
እቲ መንግስቲ ምስ ሕወሓት ኣብ ደቡብ ኣፍሪቃ ኣብ ዝካየድ ቀጥታው ዘተ ከም ዝሳተፍ ብመገዲ መዓከናት ዜንኡ ኣብ ዘቕረቦ ወግዓዊ መግለፂ ዘፍለጥ ዘሎ ፍሉይ ልኡኽ ኣሜሪካ ኣምባሳደር ማይክ ሃመር ናብ ኢትዮጵያ ደቡብ ኣፍሪቃን ኬንያን ምብፃሕ ኣብ ዝጀመረሉ ዕለት እዩ። እቲ ፍሉይ ልኡኽ ካብ 3 ክሳብ 18 ጥቅምቲ ንክልተ ቕነ ኣብ ዝፀንሐሉ ዑደት መንግስቲ ኢትዮጵያን ሕወሓትን ኩናት ደው ብምባል ናብ ዘተ ዝቐርብሉ መገዲ ንምንዳይ ከተኩር ምዃኑ ሚኒስትሪ ጉዳያት ወፃኢ ኣሜሪካ ኣብ መግለፂ እዋን ፅሩ። ኣብ ርእሲ እዚ ሕብረት ኤሮጳ ኣብ ኩናት ሰሜን ኢትዮጵያ ብምትኳር ይዝቲ ምህላው ዲፕሎማሰኛታት ኣሚቶም። ኩናት ሰሜን ኢትዮጵያ ኣብ መወዳእታ ወርሒ ነሓሰ ዳግም ቅድመ ምጀማሩ ክልቲኦም ወገናት ብመንጎኝነት ሕብረት ኣፍሪቃ ኣብ ኬንያ ብቐጥታ ክዘራረቡ ተኽእሎ ከም ዘሎ ይግለጽ ነይሩ እዩ። እቲ ኩናት ኣብ ዝካየደሉ ዘሎ እዋን እውን እንተኾነ ክልቲኦም መጻረርቲ ወገናት ብድፊኢት ኣሜሪካ ዝዘራረቡ ወከልቶም ናብ ጅቡቲ ልኢኾም እዮም። እንተኾነ ውፅኢት ናይቲ ናይ ጅቡቲ ዝርርብ ብወግዒ ተገልጸን። ፍሉይ ልኡኽ ኣሜሪካ ኣምባሳደር ማይክ ሃመር ዳግም ዝተወልዐ ኩናት ሰሜን ኢትዮጵያ 45 መዓልትታት ኣቝፂሩሉ ብዘሎ ዕለት ናብ ኣዲስ ኣበባ ክምለስ ንኸላይ እዋን እዩ። ኣብ ደቡብ ኣፍሪቃ ክካየድ ትፅቢት ንዝግበረሉ ቀጥታዊ ዘተ መንግስቲ ኢትዮጵያን ሕወሓትን ፕረዚደንት ናይጀርያ ነበር ፍሉይ ልኡኽ ሕብረት ኣፍሪቃ ኣብ ቀርኒ ኣፍሪቃ ኦሉሶጉን ኦባሳንጆ፣ ፕረዚደንት ኬንያ ነበር እሁሩ ኬንያታን፣ ምኽትል ፕረዚደንት ደቡብ ኣፍሪቃ ዝነበረት ፋምዙሌ መላምቦ ንጉካን ብመንጎኝነት ከም ሸምገልቲ ክዋስኡ ሕብረት ኣፍሪቃ ረቑሕዎም ኣሎ። ወዱ ንፕረዚደንት በዓል 4 ኮኸብ ጀነራልን ኣዛዚ ሓይሊ ምድርን ዩጋንዳ መሆዚ ካይነረጉባ ካብ ስልጣኑ ከም ዝሰኣለየ መጽሔት ዣን ኣፍሪካ ቃሊሓ። እቲ ንቡኡ ክትኪ እቲ ፅቢት ዝግበረሉ ዘሎ ጀነራል ካብ ናይ ላዕለዋይ ወተሃድራዊ ኣዛዚ መዝነቱ ከም ዝሰኣለየ ዝግለጽ ዘሎ ኣብዚ ሳልስቲ እዚ ምስ ሓይልታት ትግራይ ዝውግንን ንኬንያ ድማ ኣብ ክልተ ሰሙን ክወራ ከም ዝኽእልን ዝሕብር መልእኽትታት ብመገዲ ትዊተር ድሕሪ ምዝርግሑ እዩ። እቲ መርገፂ መንግስቲ እውን ዘይኮነ ሓሳባትን ፖሊሲታትን ኣብ ትዊተር ብምዝርጋሕ ዝፍለጥ ወዲ 48 ዓመት ጀነራል ብውሳነ መራሒ ሃገር ካብ 4 ጥቅምቲ ትሒዙ ካብ መዝነቱ ከም ዝሰኣለየ ተመልኪቱ። ጀነራል ካይነርጉባ ኣብ ዝሓለፈ ዓመት እውን ካብ ወታሃደራዊ መዝነቱ ከም ዝሰኣለየን ናይ ትዊተር ማህደሩ ከም ዝተዓፅወን ተሓቢሩ ነይሩ እዩ። መበል 48 ዓመት ልደቱ ጎደናታት ካምፓላ ብምዕፃው ዝፀንበለ ጀነራል ካይነርጉባ ንዩጋንዳ ን39 ዓመታት ዝመርሐ ወዲ 78 ዓመት ኣቦኡ ፕረዚደንት የወር ሙሶቪኒ ክትክእ ምዃኑ እዩ ዝንገር። እቲ ጀነራል ዝሓለፈ ዓመት ካብ ወታሃደራዊ ስልጣኑ ከም ዝሰኣለየ ምስ ተሓበረ ኣብ 2026 ኣብ ዝካየድ ምርጫ ፕረዚደንት ከም ዝወዳደር ዝእንፍት ዘሎ ኣቦኡ ንምትካእ ዝተጀመረ መስርሕ ምድላው ክኸውን ከም ዝኽእል ተንተንቲ ፖለቲካት ሃገር ኣሚቶም ነይሮም። ምስ ሬድዮ ኤረና ይኹም ዘለኹም ዝኸበርኩም ሰማዕትና እዚ ሰሙናዊ ፍጻሜታት እዩ። ኣብ ናይ ዓብዪ ፍጻሜታት ብ27 ሓምለ 2012 ኣብ ከተማ ለንደን ኣብ ዝተኸፍተ መበል 30 ውድድር ኦሎምፒክስ ንዝተሳተፈት ሃገራዊት ጋንታ ኦሎምፒክስ ኤርትራ መሪሑ ባንዴራ ኤርትራ ፀይሩ ናብ ሜዳ ዝኣተወ ኣትሌት ወይናይ ገብረ ስላሴ ኣብቲ ኣብ 2024 ኣብ ከተማ ፓሪስ ዝሰላሰል ውድድር ኦሎምፒክስ ንብሪጣንያ ወኪሉ ንምስታፍ ይፅዕት ከም ዘሎ ገሊጹ። ኣትሌት ወይናይ ገብረ ስላሴ ነዚ ዝገለጸ ዝሓለፈ ሰንበት ኣብ ዝተኻየደ መበል 42 ውድድር ማራቶን ለንደን ብ2 ሰዓታት 11 ደቓይቕን 57 ካሊታትን ብምፍጻም ዝበለጸ ውልቃዊ ግዜ ኣመዝጊቡ ብሓፈሻ ታሽዓይ ካብ ብሪጣንያ ድማ ቀዳማይ ተርታ ድሕሪ ምሓዝ እዩ። ንሱ መዛዘሚ መስመር ድሕሪ ምርጋጹ ቅድሚ ኦሎምፒክ ለንደን 2012 ሃገረይ ኣብ ጽቡቕ ኩነታት ኣይነበረትን፣ ኣነ ድማ ኣብ ሰራዊት ነይረ፣ ስለ ዘይፈትኽዎኻ ኣብዚ ሃገር ዕቑባ ክሓትት መሪጸ መደበይ ኣብ ውድድራት ሻምፒዮን ዓለምን ኦሎምፒክ ፓሪስን ንምጉያ እዩ። ዝመጽእ ዓመት ንዝቃናዕ ውድድር ኦሎምፒክ እውን ብኣግኡ ክዳለየ ንብሪጣንያ ክውክል ድማ ተስፋ ገብር ኢሉ። ኣብ ግላስኮው ስኮትላንድ ዝነበርን ዝሓለፈ ዓመት ዜግነት ብሪጣንያ ዝሓዘን ወዲ 28 ዓመት ወይናይ ድሕሪ ምዛምቲ ንሱ 10ይ ደረጃ ሒዙ ናብ ዝቕጽል መድረኽ ዘይሰገረሉ ኣካል ውድድር ኦሎምፒክ ለንደን 2012 ዝኾነ ቅድድም ጉያ መሰናኽል 3,000 ሜትሮ ዕቑባ ንምሕታት ከምዝ ተረፈ ይዝከር። ንባዕላ ምስ ሩስያ ኣብ ከቢድ ኩናት ገጢማ ዘላ ዩክሬን ኣብ ቀርኒ ኣፍሪቃ ተኸሲቱ ንዘሎ ሰብኣዊ ቅልውላው ዝውዕል 50,000 ቶን ስርናይ ለጊሳ።
እቲ ብዩክሬን ዝተለገሰ ረድኤት ናብ ኢትዮጵያን ሶማልን ዝቐንዐ ኮይኑ ፈረንሳን ጀርመንን ናብተን ሃገራት ንምብፅፅሑ ዘድሊ ወፃኢታት ክሽፍና ተስማሚዐን መራሕቲ ፈረንሳን ጀርመንን ብ28 መስከረም ኣብ ዝገበርዎ ርክብ ንባዕላ ኣብ ኩናት ዘላ ዩክሬን ኣብ ቀርኒ ኣፍሪቃን ዘሎ ከቢድ ሰብኣዊ ቅልውላው ክትሕግዝ ምብጋሳ ኣመስጊኖም ፈረንሳ ነቲ ናብ ሶማል ዝቐንዐ ኣስታት 25,000 ቶን ስርናይ ንምብፅፅሑ 14 ሚልዮን ዶላር ክትስልዕን ከላ ጀርመን ብወገና ነቲ ፍርቁ ናብ ኢትዮጵያ ንምክፋሉ ተመሳሳሊ ብዙሕ ገንዘብ ምምደባ ሚኒስትር ጉዳያት ወፃኢ ፈረንሳ ኣፍሊጡ ኣብ ዝሓለፈ ወርሒ ብሕቡራት ሃገራት ዝተሸመተ ናብ ኢትዮጵያ ዝቐንዐ ረድኤት ፀዓነት መርከብ ካብ ዩክሬን ወደብ ኦዴስያ ከም ዝነቐለት ይዝከር ኣብ ዝሓለፈ ሳልስቲ ድማ ናብ ሶማል ዝቐንዐት ካልእ መርከብ ተበጊሳላ ብመሰረቲ ኣብ 220 ኣብ መንጎ ሱዳንን ተቃውምቲ ሓይልታትን ኣብ ጁባ ዝተበፅሐ ስምዕ ዝሓለፈ ቅንያት ኣስታት 1700 ዕጡቓት ምስ ሃገራዊ ሰራዊት ከም ዝተፀንበሩ ተሓቢሩ ኣገልግሎት ዜና ቱርኪ ኣናድሉ ንመራሒ ህዝባዊ ምንቅስቓስ ሓርነት ሰሜን ሱዳን ኣጋር ማሊክ ብምጥቃስ ኣብ ዘቕርቡ ሓበሬታ ኣብ ዞባ ብሉ ናይል ኣብ ታዕሊም ዝፀንሑ ልዕሊ 700 ዕጡቓት ናብ ሃገራዊ ሰራዊት ሱዳን ምፅምባሮም ኣረጋጊፁ ካልኦት ተቃውምቲ ሓይልታት እውን ነቲ ስምዕ ብምኽባር ብማይት ዝቝፀሩ ዕጡቓት ብተመሳሳሊ መስርሕ ናብ ሰራዊት ሱዳን ፀንቢሮም ኣለዉ ነቲ መስርሕ ምፅምባር ዘረጋገፀ ወኪል ሕቡራት ሃገራት ኣብ ሱዳን ቮልከር ፐርትስ ሕጂ እውን ትግባረ ስምዕ ሰላም ሱዳን ተደናጊዩ ከም ዘሎ ኣመልኪቱ ሓደ ካብቲ ኣውራ ብድሆታት ኣብ መንጎ መንግስቲ ሱዳንን መራሕቲ ዕጡቓት ዳርፉርን ዝቕፅል ዘሎ ዘይምትእማን ምዃን እዩ ዝጥቀስ ብሚንሚናዊ ዝምራሕ ተቃውሞ ሓይሊ ዳርፉር ኣስታት 12,000 ዕጡቓቱ ምስ ሰራዊት ሱዳን ንምፅምባር ሓንጊዱ ከም ዘሎ ብወገን መንግስቲ ይግለጽ እኳ እንተሎ ንሱ ድማ ብወገኑ ምድንጓይት መስርሕ ብወገን መንግስቲ ምዃን እዩ ዝወቅስ ኣብ 220 ኣብ ጁባ ዝተበፅሐ ስምዕ ሰላም ሱዳን ነታ ኣብ መስርሕ ምስጋር ናብ ዴሞክራሲ ዓብዪ ብድሆ ገጢምዋ ዘሎ ሱዳን ተስፋታት ሂብዋ ነይሩ እዩ እንተኾነ ኣብ መንጎቲ ብሰራዊት ዝምራሕ ዘሎ መሰጋገሪ መንግስትን ኣብ ምብራቕ ሱዳን ዳርፉርን ብሉናይልን ዝርከቡ ዘተፈላለዩ ተቃውምቲ ሓይልታትን ተፈጢሩ ዘሎ ዘይምትእማን ንትግባረ ትስምዕ ኣደናጉ ከም ዘሎ ተንተንቲ የረድኡ ሬድዮ ኤረና ናፃ ድምፂ ኤርትራውያን ሬድዮ ኤረና ናፃ ድምፂ ኤርትራውያን